ሰላም ጤና ይስጥልኝ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ መጣሁት ከሁለቱ ልጆቼ ጋር ነው። እዚህ ጋር ተደብቀዋል። ምን እያደረጋችሁ ነው? Why? It's a big wall. Hidden spot. Yeah, it's a big hide and seek or a tag. እና ይሄንን ጠረጴዛ ሶፋ ጋር የሚቀመጥ ጠረጴዛ ከኦንላይን ላይ ነው የገዛሁት እና መግዛት ለምትፈልጉ ዲስክሪፕሽን ባክሱ ላይ ዌብሳይቱን አስቀምጥላችኋለሁ። እና አሁን ከፍቻ ላየሁትም ገና አሁን እንገጣጥመዋለን ምን እንደሚመስል አብረን እናያለን። ስለዚህ ከፍተን አሁን አብረን እናያለን ማለት ነው። I see you guys again and again. Oh, now it's folded. Now I can't hide. On the first day of Christmas, my true love gave to me a partridge in a pear tree. On the second day of Christmas, my true love gave to me 2 turtle doves and a partridge in a pear tree. On the third day of Christmas, my true love gave to me 3 French hens, 2 turtle doves and a partridge in a pear tree. On the fourth day of Christmas, my true love gave to me 4 እሺ እንደምታዩት ከካርቶን ውስጥ አውጥተናል። ይሄን ይመስላል ተበታትኖ በየቦታው። እነዚህ ብሎኖቹ ናቸው። እንዴት አድርገን እንደምንገጥመው ከመጻፉ ላይ ያያየን መገጣጥመዋለሁ ማለት ነው። ብሎኖቹ አብረው ነው የመጡት። ማሰሪያ ግን ያለው አይመስለኝም። ማሰሪያ ሳያስፈልገኝ አይቀርም። አላወኩም ገና። ያ ማሰሪያ ያስፈልገናል። ያ ይሄኛው ማሰሪያ አብሮ ነው የመጣው። ይሄውና እዚህ ጋር ማሰሪያው አብሮ አለ። ስለዚህ እና ማሰሪያ ለዚህኛው አያስፈልገኝም። ለዚህኛው ግን ማሰሪያ ሳያስፈልገኝ አይቀርም። ይሄኛው ምን እንደሆነ አላወኩም ገና። ግሉ መሰለኝ ማጣበቂያ ስጋው አላወኩም ገና ምን እንደሆነ። እና ይሄን ይመስላል። ይሄኛው መስታወቱ ነው። በእርግጠኝነት መስታወቱ ነው ብዬ አስባለሁ። ካልተሰበረ አልከፈትኩትም ገና ምክንያቱም ከልጆች ጋር ስለሆነ የምሰራው ከከፈትኩት ይሰብሩብኛል ብዬ ስላሰብኩኝ አልከፈትኩትም። ገና ከገጣጠምኩ በኋላ ነው የምከፍተው መስታወቱ ማለት ነው። ካልተሰበረ እንግዲህ ይሄን ይመስላል። እንግዲህ ሲገጣጠም ደግሞ ምን እንደሚመስል አብረን እናያለን። እሺ እንግዲህ ብዙ መፍቻ የለኝም። ይሄ ከሰራልኝ ዝም ብዬ ይዣለሁ። እንግዲህ ሞክራለሁ። በዚህ ትንንሿ መፍቻ የለችኝም። እቺ ቀጭኗ መፍቻ ሳያስፈልገኝ አይቀርም የለኝም። ስለዚህ በዚህ ነው የምጠቀመው። አያችሁት እንደምታዩት ይሄ መፍቻ እና መዶሻ ያስፈልገናል። ስለዚህ መዶሻ መፈለግ አለብኝ ማለት ነው። ይሄ ሲያልቅ እንደዚህ ነው መሆን ያለበት ወንበሩ። ስለዚህ መፍቻ ብቻ ያዘጋጁት መዶሻ ማምጣት አለብኝ። መዶሻውን እንግዲህ ማግኘት አልቻልኩም። ስለዚህ ያለኝ አማራጭ ባለኝ እቃ መስራት ነው። እንግዲህ መዶሻው ቤት እንዳደረጉት እንጠፋብኝ። ቤቱ ሰሞኑን እንዳያችሁት ስቀባ ስለጥፍ ስለነበረ መዶሻው ወዴት እንደገባ አጣሁትኝ። ስለዚህ ባለኝ ነገሮች ለመስራት ሞክራለሁ። ካልሆነ ደግሞ መዶሻው እስከሚገኝ መጠበቅ ነው ማለት ነው። እሺ እዚህ ጋር እንደምታዩት ምልክቶች አሉበት። ሁሉም ላይ ነው ምልክት ያለው። ስለዚህ አያስቸግረንም ማለት ነው ለመግጠም። and a partridge in a pear tree. On the fifth day of Christmas, my true love gave to me 5 golden rings, 4 calling birds, 3 French hens, 2 turtle doves, and a partridge in a pear tree. On the 6th day of Christmas, my true love gave to me 6 geese a-laying, 5 golden rings, 4 calling birds, 3 French hens, 2 turtle doves, and a partridge in a pear tree. On the 7th day of Christmas, my true love gave to me 7 swans a-singing, 6 geese a-laying, 5 golden rings. እሺ እንደምታዩት ሁሉንም አስገብቻለሁ። ብሎኖቹን አስሬያለሁ። ነገር ግን እዚህ ጋር አላየሁትም ነበር። ግሉ ማድረግ ነበረብኝ። ቀደም
ቅድም ያሳዩአችሁን ይሄኛውን ግሉ እንትን ማጣበቂያውን መጀመሪያ ይሄን ከማረጌ በፊት ውስጥ ማረግ ነበረብኝ ያላረኩም እኔ ሁሉንም ማረጌ ነው የጨረስኩት አሁን መልሼ ድጋሚ አውጥቼ እዚህ ላይ ግሉ ማረግ አለብኝ አለ ማረግም ይቻላል ይላል ግን ብናረግበት ያጠነክረዋል ስለዚህ ልክ እንደዚህ ማለት ነው የልጆች ቤት ስለሆነ ጠንከር እንዲል ግዴታ ብልጉሉን ባረግበት ጥሩ ስለሆነ ነው እንጂ እነሱ አታርጉበትም ችግር የለም ኦፕሽናል ነው ግን ልጆች በጣም ስለሚዘሉ ግሉ ያስፈልገዋል ሊነኩት ይችላሉ እና እዚህ ጋር ነበር መዶሻ የሚያስፈልገን እዚህ ጋር ነው እዚህ ጋር ስፒል አለ እግሩ ላይ የሚቆምበት ማለት ነው እና እነዚህ ማስገባት አለብኝ አንዳንድ ሁሉም ላይ እዚህ ጋር ነው መበሳው ካለ መዶሻ የሚሆን አይመስለኝም ግን ካለ መዶሻ ለማስገባት ሞክራለሁ እኔ መዶሻ ማግኘት አልቻልኩም ግን ባይደረግበትም ምንም ችግር ያለው አይመስለኝም ምክንያቱም እንትን ስለሆነ ለሙጥ ስለሆነ እንደዚሁም ባስቀምጠው ችግር የለውም ስለዚህ እንደዚህ ለማስገባት ሞክራለሁ ካለ መዶሻ ካልሆነ ግን እተዋዋለሁ ማለት ነው እንግዲህ እዚህ ጋር ማስገባት አለብኝ ይሄንን በስቼ እንደዚህ እንዴ እግር የሚቆምበት ነው ለነገሩ ያ እንዳለ እንጨት የምናረግበትን ቦታዎች እነዚህ እንጨቶችን ያረግንባቸውን ቦታዎች ሁሉ ግሉ ማረግ አለብን ማለት ነው baby leak no it's growing እሺ እንደምታዩት ሁሉንም ግሉን አርጌ አጣብቄ ጨርሻለሁ ሁሉንም አድርጌዋለሁ ይሄው እንደምታዩት ካለ መዶሻ አስገብቼዋለሁ ይሄን ይመስላል ትንሽ እዚህ ጋር ትርፍ አስወጥቻለሁ መሰለኝ እንግዲህ ይሄን ይመስላል ለግር ስለሆነ ችግር የለውም ከታች ይሄንንም እንደምታዩት እንደዚህ አርጌ መትቼ ጨርሻለሁ በደንብ ገብቷል ብዬ አስባለሁ አሁን መገጣጠም ነው የሚቀረን ማለት ነው እንደምታዩት ሁሉንም አርጌዋለሁ ወደ መገጣጠሙ እንሄዳለን ማለት ነው አይደለም እንዴ the part we've been waiting for ያ መጨረሻውን እናያለን Done. This is the table I made, and this is the wood I made, and these are the screws I put in, and this is the suction cup I. እሺ እንደምታዩት ይው ጨርሰናል ይሄን ይመስላል
በጣም ትልቅ ነው። ለማንሳት ራሱ ይከብዳል። ወደ ሶፋው ጋር ለመውሰድ ራሱ አሁን በጣም ነው የሚከብደው። ደስ የሚለው ነገር እዚህ ጋር ይውላችሁ፣ እዚህ ጋር መሳቢያ አለው። በጣም አሪፍ ነው መሳቢያ። እዚህ ጋር ለልጆች መጽሐፍም ሪሞትም ማንኛውንም ነገር ማስቀመጥ ትችላላችሁ። እና ደግሞ በዚህኛው ሳይድም በሁለቱም ሳይድ በዚህ በኩልም መሳቢያ አለው ማለት ነው። ሁለት መሳቢያ አለው። ስለዚህ በጣም ቆንጆ ነው። ሶፋው ጋር እንግዲህ ማን ተሸክሞት እንደሚወስደው አላውቅም። መጽሐፍ ከተተች እዛ ውስጥ እና በጣም ቆንጆ ነው። እናንተ ደግሞ እንግዲህ አስተያየታችሁን ስጡኝ። ዛሬ በጣም ትንሽ ደክሞኛል ስፈታ ስገጥም ይኸው ከልጄ ጋር ደከመሽ እንዴ ማየ? Oh my goodness, I feel like I am because I just cracked. So ያ በጣም ነው የሚያምረው። እኔ በጣም ወድጄዋለሁ። እናንተ ደግሞ እንግዲህ አስተያየታችሁን ላኩልኝ። ከወደዳችሁት ኦንላይን ላይ ከታች ዲስክሪፕሽን ባክሱ ላይ አስቀምጥላችኋለሁ መግዛት ከፈለጋችሁ። የተለያየ ከለር አላቸው። ከእኔ ይሄኛውን ስለመረጥኩ ነው እንጂ ሌላ አይነት ከለርም አላቸው። የእንጨት ከለርም አለ፣ ጥቁርም አለ እና ቼክ አድርጋችሁ መግዛት ከፈለጋችሁ ዲስክሪፕሽን ባክስ ላይ ታገኙታላችሁ። የዛሬው ቪዲዮ ይሄን ይመስላል። ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ አድርጉ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank you for watching. Bye.